በአንድ አስፈሪና ጨለማ የዴትሮይት ሌሊት በአንድ የውሃ ማማ ጫፍ ላይ አንድ በክህደት የተሞላ ስግብግብ ሰው የራሱን ነፍስ ለማዳን ሲል ብቻ አብረው የነበረችውንና በጽኑ የቆሰለችውን ሴት ጸጉሯን በኃይል ጨብጦ ወደ ከባዱ ጥልቅ ጉድጓድም ይወረውራታል። ከበስተጀርባው ደግሞ አስፈሪና እርቃኑን የሆነ ግዙፍ ፍጡር በታላቅ የቁጣ ድምፅ እያጋሳ ወደ እነሱም ይሮጣል። ይህ ሰው በከፍተኛ ሽብር ተውጦ ራሱን ለማምለጥ ሲል ሴትዮዋን ለጭራቁ ማታለያ አድርጎ ወደ መሬትም ሲጥላት፣ የአስፈሪ ፍጡር ግን እሷን ለመታደግ ወደ ጥልቁ ማብሯት ይዘላል። ይህ በጭንቅና በሞት የተሞላ የመጨረሻው ሰዓት ከመድረሱ በፊት ግን ታሪካችን እንዲህ ነበር። ታሪካችን የሚጀምረው በዴትሮይት ከተማ ውስጥ በምናገኘው ብራይት ሞር በሚባለው ሙሉ በሙሉ በፈራረሰ አካባቢ ውስጥ ነው። ቴስ የተባለችው ወጣት በኢንተርኔት አማካኝነት የተከራየች ቤት ጋር በከባድ የዝናብ ማዕበልና በነጎድጓድ ውስጥ ትደርሳለች። መመሪያው እንደሚለው ከሆነ የቤቱን መግቢያ ቁልፍ ከደጃፉ ባለው የቁልፍ መቆለፊያ ሳጥን ውስጥ ማግኘት ነበረባት። ነገር ግን ሳጥኑን በጥንቃቄ በከፈተችው ጊዜ ውስጥ ምንም አይነት ቁልፍም አልነበረም። ሙሉ በሙሉ ባዶ ነበር። በዚህ ጊዜ ወዲያው እርዳታ ለመጠየቅ ወኪሉ ጋርም ስትደውል፣ ነገር ግን ስልኩ በቀጥታ ወደ ድምፅ መልእክትም ይተላለፋል። ለወኪሉ አጭር መልእክትም ካስቀመጠች በኋላ የቀድሞ ፍቅረኛዋ በተደጋጋሚ የሚደውልላትን ስልክ ችላ በማለት ጥሪውንም ትዘጋዋለች። በዚህ መሃል በቤት ውስጥ ያሉት መብራቶች በሙሉ በርተው መሆናቸውን በድንገትም ታስተውላለች። ቴስ ወደ በሩ ተጠንቅቃ የደወል ቁልፉንም ትጫናለች። በዚህ ጊዜ በሩ ተከፍቶ ኪዝ የተባለ ወጣት በሩን ሲከፍተው በከፍተኛ ድንጋጤ ውስጥም ትሆናለች። እሱ በአሁኑ ሰዓት ቤቱን ተከራይቶ እየኖረበት እንደሆነም ያብራራላታል። በዚህም የቤት አስያዡ ወኪሉ ቤቱን ለሁለታቸውም በአንድ ጊዜ አሳስቶ እንዳከራዩም ይረዳል። ውጪ ያለው ዝናብ በጣም እየበረታ በመምጣቱ ምክንያት ኪዝ ቴስን ወደ ውስጥ እንድትገባም ይጋብዛታል። ወደ ውስጥም ከገቡ በኋላ ኪዝ እውነቱን እየነገራት መሆኑን ለማረጋገጥ በስልኩ ላይ ያለውን የቦታ ማስያዣ ማረጋገጫ መልእክትም ለቴስ ያሳያታል። ቴስ ሁኔታው ስላላሳመናት በአቅራቢያው ወደሚገኝ ሆቴል በመደወል የሚገኝ ትርፍ ክፍል ለመጠየቅም ትሞክራለች። ነገር ግን እንደ አጋጣሚ ሆኖ በዚያች ምሽት ሁሉም ክፍሎች ሙሉ በሙሉ ተይዘው ነበር። ይህንን የስልክ ንግግር የሰማው ኪዝ በከተማ ውስጥ ትልቅ የሕክምና ስብሰባ ስላለ በማንኛውም ቦታ ሌላ ክፍል ማግኘት እንደማይቻል ይነግራታል። እዚያው እንድትቆይና ቤቱን አብረው እንዲጋሩ ያሳምናታል። አልጋው ላይ እሷ እንድታርፍና እሱ ግን ሳሎን ባለው ሶፋ ላይ መተኛት እንደሚችልም ይነግራታል። ቴስ ወደ መኝታ ክፍሉ ከገባችም በኋላ በድንገት የኪዝን የኪስ ቦርሳ አልጋዋ አጠገብም ታገኘዋለች። አሁንም ሙሉ በሙሉ ስላልተማመነች ስልኳን አውጥታ የእሱ መታወቂያ ላይ ያለውን መረጃ ፎቶ በጥንቃቄም ታነሳዋለች። ከዚያ ቦርሳው መልሳም ትሰጠዋለች። በመቀጠልም ገላዋን ታጥባ ወደ ሳሎን ስትመለስ ኪዝ የወይን ጠጅ ይዞ እየጠበቃት እንደሆነም ታያለች። ቴስ መጀመሪያ ላይ መጠጡን ለመጠጣት ፈቃደኛ ባትሆንም ጊዜ ተቀምጣ አብራው ለማውራት ግን ተስማማለች። በንግግራቸው መሃል ቴስ ካትሪን ለተባለች የዶክመንተሪ ፊልም ሰሪ ለስራ ቃለ መጠይቅም ለማድረግ ወደ ከተማዋ እንደመጣችም ታካፍለዋለች። ኪዝም በበኩሉ የካትሪን ቀጣይ ፊልም ስለ ዴትሮይት የሙዚቃ ስብስብ እንደሚሆንና እሱ ራሱ የዚያ ስብስብ መስራቾች አንዱ እንደሆነ ይገልጽላታል። ይህ የጋራ ፍላጎቱ በመካከላቸው ያለውን ጥርጣሬ አቅቶት በደንብም እንዲቀራረቡም ያደርጋቸዋል። ንግግራቸውም ለሰዓታትም ይቆያል። ቴስም ሳታስበው ወይኑን አብራው እየጠጣችም ትቆያለች። በሌሊቱ አጋማሽ ላይ ቴስ በመኝታ ክፍሉ በር በሚጫነጨን ድምፅም በድንገትም ተነቃለች። በድንገት አንድ የሚያስፈራ የሚጮህ ድምፅም ትሰማለች። ስትመለከተም የመኝታ ክፍሉ በርም ተከፍቷል። ቴስ በሳሎኑ ሶፋ ላይም ሆኖ አስፈሪ ህልምም እያየ ስለነበር ያንን ያልተለመደ ድምፅም የሚያወጣው እሱ እንደሆነም ትረዳለች። ቴስ ወደ እሱ ተጠግታ እጁን እየነቀነቀች በስሙም ትጠራዋለች። መጀመሪያ ላይ ምንም ምላሽ አልነበረም። ነገር ግን በድጋሚ ለመቀስቀስ ስትሞክርም በድንገት በድንጋጤ የሚነቃል። እሷም በከፍተኛ ፍርሃት ብትዋለች። ቴስ በሩን እየከፈተው እሱ እንደሆነም ጠይቋለች። እሱ ግን ፈጽሞ እንዳልከፈተ በመሐላም ይነግራታል። ከዚያ ቴስ ወደ መኝታ ክፍሏ ተመልሳ ወደ አልጋዋ ከመሄዷ በፊት በሩን በቁልፍ በጥንቃቄ ትቆልፈዋለች። ለምን ይሆን በሩ በራሱ የተከፈተው? በማግስቱ ጠዋት ቴስ ስትነቃ ከኪዝ የተተወ አጭር ማስታወሻ ታገኛለች። እሱ አስቸኳይ ጉዳይ ስላጋጠሙ ቀድሞ እንደወጣና ለቃለ መጠይቁ መልካም እድል እንደሚመኝላት ጽፎላትም ነበር። እሷ ከቤት ስትወጣ ቁልፉን መልሳ ደጃፉ ባለው የቁልፍ ሳጥን ውስጥም ታስቀምጠዋለች። አሁን የፀሐይ ብርሃን በመኖሩ ምክንያት ቴስ በአካባቢው ያሉት ቤቶች በሙሉ ፈራርሰውና ወድመው እሷ ከተከራየችው ቤት ውጪ በድንጋጤም ታስተውላለች። በእውነት ይህ ቤት ብቻውን የተረፈው ግን ለምን ይሆናል? ቴስ ከአሰሪዋ ካትሪን ጋር በአንድ ካፌ ውስጥ ለቃለ መጠይቅ ትገናኛለች። በንግግራቸው መሃል ቴስ በአሁኑ ሰዓት ያረፈችበትን ቦታም ስትናገር ካትሪን ነገሩ በጣም እብደት እንደሆነ በማሰብም ትደነግጣለች። አካባቢው በጣም አደገኛና መጥፎ ሰፈር እንደሆነም በጽኑ ታስጠነቅቃታለች። ከጥቂት ጊዜ በኋላም ቴስ ወደ ተከራየችበት ቤትም ትመለሳለች። በዚያው ቅጽበት አንድ አንድሬ የተባለ ቤት አልባ ሰው የእሷን ትኩረት ለመሳብ ሲሞክርም ታየዋለች። ሰውየው በፍጥነት ወደ እሷ አቅጣጫ መሮጥም ሲጀምር እሷ በከፍተኛ ፍርሃት ተውጣ ቁልፏን ለማውጣት ወደ ቁልፍ ሳጥኑ ትሮጣለች።
ሰውየው ሊደርስባት ጥቂት ሲቀረው በፍጥነት ወደ ውስጥም ገብታ በሩን ለመቆለፍም ትበቃለች። እሱ በሩን በኃይል እየደበደበ እንድትወጣ ይጮሃል። እሷ ከቤት እንዲሄድ የምትጠይቀው እሱ ግን ጥያቄዋን ችላ በማለት መልኩን ይቀጥላል። ቴስ በመስኮት በኩል አይኗን ሳትነቅ ሁኔታውን እየተከታተለች ወደ ፖሊስ ለመደወልም ትሞክራለች። ነገር ግን ፖሊሶች በአሁኑ ሰዓት በአካባቢው ምንም አይነት ነፃ የሰው ኃይል እንደሌላቸውም ይነግሯታል። ከዚያ በኋላ ቴስ ወደ መጸዳጃ ቤትም ስትሄድ ምንም አይነት የሽንት ቤት ወረቀት እንደሌለም ታስተውላለች። በቤት ውስጥም ያሉትን ክፍሎች በሙሉ ብትፈልግም የትም ልታገኘው አልቻለችም። ስለዚህ ወደ ምድር ቤትም ወርዳ ለመፈለግም ትወስናለች። ቴስ በመጨረሻም እዚያ ምድር ቤት ውስጥም ወረቀቱን አግኝታ አንዱን ጥቅል በፍጥነትም ትይዛለች። ነገር ግን ለመውጣትም ስትሞክር የምድር ቤቱ በር በራሱ ተዘግቶ እንደተቆለፈም ታውቃለች። በሩን ምንም ያህል ብታከተክተው ሊከፈትላትም አልቻለም። ስልኳን ደግሞ ፎቅ ላይ ትታው ስለመጣች እርዳታ መጥራትም አልቻለም። ቴስ የቤቱን ዋና ቁልፍ ይዛ ስለወረደች ኪዝ በሚመለስበት ጊዜ ወደ ውስጥ መግባት እንደማይችልም ትረዳለች። እዚያም ልትከፍተው የማትችለው አንድ መስኮትም አለ። በሩን ለመክፈት የሚያስችል ነገር ዙሪያውን ስትፈልግ ቴስ ከግንባታው ግድግዳ ቀዳዳ የወጣ አንድ ገመድም ታስተውላለች። ገመዱ መሳበች ጊዜ አንድ ሚስጥራዊ በር በራሱ ይከፈታል። በር ውስጥ በጣም ጨለማ ስለነበር መጀመሪያ ላይ ነገሮችን ላለማለትም ትወስናለች። ካለፉ በኋላ ቴስ መጠበቅ ስለሰለቻት አንድ መስታወት አንስታ ወደ ምድር ቤቱ ደካማ ብርሃን ወደዚያ ሚስጥራዊ ክፍልም ታንጸባርቃለች። አሁን አጭር ኮሪደር ማየትም ትችላለች። ስለዚህ ያንን ኮሪደር አቋርጣ ስትሄድ ሌላ በርን ታገኛለች። በሩን ከፍታ መብራቱን ስታበራ አንድ አሮጌ ፍራሽ፣ ባልዲ፣ የቪዲዮ ካሜራና በግድግዳ ላይ ያለ የደም የእጅ አሻራ ትመለከታለች። ቴስ በከፍተኛ ሽብር ተውጣ በፍጥነት ወደ ምድር ቤቱ ትመለሳለች። በድንገት በዋናው በር ላይ ሰው ሲያንኳኳም ይሰማታል። ቴስም በመስኮቱ በኩል ተመልክታ ኬዝ በመጨረሻ መመለሱን ታረጋግጣለች። እሱ እስኪሰማ ድረስ መስኮቱን በኃይል ትመታለች። እሱም ከውጭ ሆኖ መስኮቱ ከፍቶ ቁልፉን እንዲሰጠውም ያደርጋል። ከጥቂት ሰከንዶች በኋላ ሁለቱም በቤት ውስጥ ይገናኛሉ። ቴስም ስለ ሚስጥራዊው ክፍልም ተነግሯል። ኬዝ ምድር ቤት ውስጥ አሮጌ እቃዎች መኖራቸውን የተለመደ ስለሆነ ነገሩ እንግዳ እንዳልሆነ ይነግራታል። ቴስ ግን በአስቸኳይ መውጣትም ትፈልጋለች። እሱ ግን በፍጥነት ያስቆማታል። ወደ ምድር ቤቱ ወርዶ ነገሩን ማየት ስለሚፈልግና እሱም እዚያ ከተከረከረ እሱ እርዳታ ሊያስፈልገው ስለሚችል ጥቂት ደቂቃዎችን ጠብቆም ያሳምናታል። ኬዝም ወደ ምድር ቤቱ ከወረደ ከጥቂት ሰከንዶች በኋላም ድምፁም ይጠፋል። ለጥያቄውን ምላሽ መስጠትም ያቆማል። ስለዚህ ቴስ ሁኔታውን ለማጣራት ወደ ታችም ትወርዳለች። የምድር ቤቱ በር በድጋሚ ሊዘጋ ሲል በዚህ ጊዜ ቴስ በሩን ይዛ እንዳይዘጋም ታደርገዋለች። በፍጥነት ወደ ፎቅ በመሮጥ ቁልፎቹን ጠረጴዛው ላይ ጥላ በሩን ክፍት አድርጎ የሚይዝ አንድ ወንበር አምጥታ ትደግፋለች። ከዚያ ወደ ሚስጥራዊው ክፍልም ታምራለች። ነገር ግን ኬዝ እዚያ የለም። ወዴት ሄደ ባካችሁ? ቴስ በስልኳ መብራት በመታገዝ በኮሪደሩ ዙሪያም ስትፈልግ በዚህ ጊዜ አዲስ በርም ታያለች። በሩን ስትከፍቶ በጣም የሚያስፈራና የሚያስጨንቅ ዋሻም ታገኛለች። ጊዜ ድረሱልኝ ጠጥ ጥብስም ይሰማታል። ስለዚህ ድፍረቷን ሰብስባ ወደ ዋሻ ውስጥም ትወርዳለች። አንድ የብረት በርም ካለፈች በኋላ በውስጣቸው የምግብ ሳህን ያለባቸው ባዶ የብረት ጎጆዎችንም ታገኛለች። ማልቀስ እየጀመረች ዋሻውን መፈለጓ ትቀጥላለች። በድንገት በአንድ ነገርም ትደነግጣለች። ነገር ግን የደነገጠችው በኪዝ ነበር። እሱም በተመሳሳይ ከፍተኛ ፍርሃት ውስጥ ነበር። አንድ ነገር እንደነከሰው ይነግራታል። ከዚያ መውጣት እንዳለባቸው የሚስማ በየትኛው አቅጣጫ መውጣት እንዳለባቸው ግን መስማማት አይችሉም። በዚህ ምክንያት በመካከላቸው ከባድ ክርክር ይነሳል። በድንገት አንድ እርቃኑን የሆነችና ግዙፍና አስፈሪ ጨራቅ ሴት በኮሪደሩ ውስጥ ብቅ ትላለች። ወዲያውኑም ኬዝን ጨብጣ እስኪሞት ድረስ ራሱን በግድግዳው ላይ ደጋግማም ትመታለች። ከዚያም ይህ ጨራቅ ወደ ቴስ ዞራ በከፍተኛ ድምጽም ታጋሳለች። በሌላ በኩል ኤጄ የተባለው ስኬታማ ተዋናይ በባህር ዳርቻ አቅራቢያ መኪናውን እየነዳ ሳለ ከአዘጋጆቹ ስልክ የሚደርሰዋል። አብረው የምትሰራው ተዋናይ በደል አድርሶብኛል ብላ እንደከሰሰችውና እሱም ከስራው እንደተባረረም ያረዱታል። ኤጄ ነገሩን እያስተባበለ በከፍተኛ ሁኔታም ሲጮህ አዘጋጆቹ ሚዲያዎች ታሪኩን ቀድሞ እንዳገኙትም ይነግሩታል። ኤጄ ስልኩን ዘግቶ መኪናውን በማቆም በከፍተኛ ድንጋጤ ወደ ባህሩ ትኩር ብሎም ይመለከታል። ጥቂት ጊዜያት በኋላም ኤጄ የሂሳብ ባለሙያውን ለማየትም ይሄዳል። እሱም የህግ ጠበቃ ለመቅጠርና ይህንን የቅንጦት ህይወት ለመቀጠል አቅም እንደሌለውም ይነግረዋል። የፊልም ኢንዱስትሪው አዲስ እድል የማይሰጠው ስለሆነ ኤጄ አንዳንድ ንብረቶቹን መሸጥ መጀመር እንዳለበትም ይመክረዋል። የሂሳብ ባለሙያው ስራውን መልቀቁንም ይነግሯል። ከዚያ በኋላ ኤጄ ወደ ዴትሮይትም ይበራል። በዜና ላይ ስለ እሱ ቅሌት እየተወራ መሆኑንም አይቶ ራሱን ለመደበቅም ይወስናል። በምሽት ወደ ፕራይሞትርም ይደርሳል። በዚያም ያንን ሚስጥራዊ ቤት ባለቤት እሱ እንደሆነና ሊሸጠው እንደፈለገም ይታወቃል። ከውጭ የቴስ መኪና ቆሞ ካየ በኋላ ወደ ቤቱም ይገባል። የምድር ቤቱን በር ደግፎ የያዘውን ወንበር አግኝቶም ያነሰዋል። በሩንም ይዘጓል። በመቀጠልም የኪዝና የቴስ እቃዎች በተለያዩ ክፍሎቹም ተበትነው ቢያይም በአካባቢው ግን ማንም ሰው አልነበረም። ወደ ቤት ወኪሉ ደውለው ሲጠይቅ ላለፉት ሳምንታት ምንም አይነት ተከራይ እንዳልነበረም ይነግሩታል። ኤጄ በቤት ውስጥ ህገወጥ ሰፋሪዎች ሊኖሩ ይችላሉ ብሎም ያስባል። ነገር ግን ወኪሉ ይህ የእሷ ችግር እንዳልሆነ ነግራ ስልኩንም ትዘጋዋለች።
በጥራቃ ታዲያ ማን አከራያቸው? ቆየት ብሎ ኤጄ ከአንድ ጓደኛው ጋር ወደ መጠጥ ቤት ይሄዳል። እዚያም አብረው በምትሰራው ሴት ላይ መጠቀሙን ቢያምንም ነገሩን እንደ ትልቅ ጉዳይም አይቆጥሩም። እንዲያውም የእሱን የሥራ ሕይወት ለማበላሸት በመፈለጓ ሴትዮዋንም ይሰድባታል። ኤጄ ወደ ቤቱ ሲመለስ ጠበቃው እንዳያናገራት ቢመክረውም ችላ በማለት ይቅርታ ለመጠየቅም አብረው በምትሰራው ሴት ስልክ ላይ የድምጽ መልእክትም ያስቀምጣል። በማግስቱም ጠዋት ኤጄ በከባድ ስካር ምክንያትም እየተነፈሰም ይነቃል። በመቀጠልም በቤት ውስጥ የተተዉትን ቦርሳዎችን በሙሉም ሲፈትሽ የቴስን ላፕቶፕም ያገኛል። በስክሪኑ ላይ ስሟ ቢታይም ያለ ሚስጥራዊ ቃል ላፕቶፑን መክፈትም አልቻለም። ጠረጴዛው ላይ ቁልፎቹን ካገኘ በኋላ መብራቱ ወደማይሰራው የምድር ቤት በርም ይመለከታል። ቢጣራ ማንም ምላሽ አይሰጠውም። ነገር ግን አንድ ድምፅ ሰምቶ ይደነግጣል። ሕገ ወጥ ሰፋሪዎቹ ታች እንዳሉ በማሰብ ኤጄ ልብሱን ለብሶ ቢላዋና የእጅ ባትሪ ይዞ ወደ ምድር ቤቱም ይወርዳል። ምድር ቤቱ ዙሪያ ሲመለከት ሌላ ድምፅም ይሰማል። ያንን ግድግዳው ላይ ያለውን ገመድም ያገኘዋል። ገመዱንም በሳበው ጊዜ ሚስጥራዊውን በርም ያገኘዋል። ወዲያውኑም ያንን አስፈሪ ክፍልም ቢያገኘውም ይሄ ለኤጄ ፍርሃት ሲሆን ደስታንም የፈጠረለት። ኤጄ ወደ ሳሎን ተመልሶ በኢንተርኔት ላይ ከመሬት በታች ያሉ ክፍሎች የቤት ዋጋን እንደሚጨምሩ መረጃም ይፈልጋል። የምድር ቤቱን ክፍል ለብቻ ወጥቶ መሸጥ እንደሚችልም ይማራል። ስለዚህ የመለኪያ ቴፕ ይዞ ያንን ሚስጥራዊ ቦታ ለመለካት በፍጥነትም ወደታችም ይሮጣል። አልጋውን ጭምር ያንቀሳቅሷል። በክፍሉ ውስጥም ስላለው አስፈሪ ሁኔታ ምንም አይጨነቅም። በአካባቢው ያለውን አስፈሪ የደም አሻራ እያየ እሱ ግን የሚያስበው ስለ ገንዘብ ብቻ ነበር። በዚህ አስደናቂ ስግብግብነት ውስጥ ምን አይነት አደጋ ተደብቆ ይሆን? በመጨረሻም ኤጄ ሌላኛውን በር አግኝቶ ዋሻውን ሲያይ ይበልጥም ይደሰታል። መለካቱን ይቀጥላል። አንድ የሙዚቃ ድምፅ እስኪሰማ ድረስ አያቆምም። በዋሻው መጨረሻ ላይ መብራትም ይበራል። ወደዚያ ሳመራ በጣም የሚገማ ወለሉ በአሮጌ ብርድ ልብሶች የተሸፈነና አንዲት እናት ለልጇ ወተት ስታጠባ የሚያሳይ ቪዲዮም የሚያጫውት አነስተኛ ቴሌቪዥንም ያገኛል። በድንገት የያዘው የመለኪያ ቴፕ ወደ ዋሻ ውስጥም በኃይልም ይሳባል። እሱም መልቀቅ ግድ ይሆንበታል። አንድ እንግዳ ድምፅም ሲሰማ ወዲያውኑ መሮጥ ይጀምራል። ሳያስበው ተሰናክሎም ይወድቃል። የያዘው የእጅ ባትሪም ተበላሽቶም ይወድቅበታል። ያ ብርሃን ግን ጭራቋ ሴት ወደ እሱ እየመጣች መሆኑንም ለማየትም ይበቃዋል። እሷም ወደ እሱ ተጠግታ ፊቱ ላይም ትጮኻለች። ኤጄ በድጋሚ ይሮጣል። በመጨረሻም በአንድ ጉድጓድ ውስጥ ወድቆ እጁም ይጎዳል። ፍጡሯ ጉድጓዱን በክዳን ከዘጋችው በኋላ ኤጄ በቴስ ድንገተኛ መምጣትም ይደነግጣል። እሷም አፉን ይዛ ዝም እንዲልም ተነግረዋለች። ታሪካችንም ወደ 1982 ዓ.ም ይመለሳል። ያኔ ሰፈሩ በጣም ያማረና ንጹህ ነበር። ቤቱ መጀመሪያ በፍራንክ የተባለ ሰው የተያዘ ነበር። አንድ ቀን ፍራንክ በቤት ውስጥ ለሚደረግ የወሊድ ዝግጅት የሚሆኑ እቃዎችን ለመግዛት ወደ ግሮሰሪ ይሄዳል። ሁሉንም ነገር ካገኘ በኋላ በመኪናው የኋላ ሳጥን ውስጥ ከቶት ወደ ቤቱ ለመሄድ ሲዘጋጅ በአቅራቢያው አንዲት ቆንጆ ሴትም ታየዋለች። እሷን ለመከተል ወስኖ ከቤቷ ውጪ መኪናውንም ያቆማል። ፍራንክ ይህንን ሲያደርግ የመጀመሪያው እንዳልሆነ ግልጽ ነበር። ምክንያቱም በመኪና ውስጥ የመቀየሪያ ልብሶች ነበሩት። የኤሌክትሪክ ሰራተኛ በመምሰል የሴትዮዋን በር ያንኳኳል። በአካባቢው የመብራት መቆራረጥ ስለነበረ እያንዳንዱን ቤት እየመረመረ እንደሆነ ይነግራታል። ሴትየዋ ወደ ውስጥም እንዲገባ ተፈቅዶለታል። ፍራንክም ወደ መጸዳጃ ቤት ገብቶ መስኮቱን በሚስጥር የሚከፍቷል። ወደ ቤቱ ሲመለስ ጎረቤቱ ሰፈሩ እየተበላሸ ስለሆነ ቤቱን እየሸጠ እንደሆነም ይነግሯል። ፍራንክ ግን መቼም እንደማይለቅም ይነግሯል። በመቀጠልም የገዛቸውን እቃዎች በሙሉ ወደ ምድር ቤት ይወስዳል። ከዚያም የአንዲት ሴት የጭንቀት ጩኸትም ይሰማል። በአሁኑ ሰዓት ቴስ ፍጡሯን እንዲያስቆጣት ኤጄ እንዲረጋጋም ተነግረዋለች። በዚያው ቅጽበት ጭራቋ ብቅ ብላ የህፃናት የጡጦ ወተትም ትሰጠዋለች። ቴስ ያለምንም ማንገራገርም ተጠጣዋለች። ፍጡሯ እንደ ልጇ እንድታያቸው ስለምትፈልግ ኤጄም እንዲጠጣውም ተነግረዋለች። ኤጄ ግን ፈጽሞ እምቢ ይላል። በዚህ ጊዜ ጭራቋ ወደ ጉድጓዱ ወርዳ የቴስን ራስ እየዳበሰች ቤቢ ትላለች። ነገር ግን ወደ ኤጄ ዞራ እያገሳች አንዱን ትጨምቀዋለች። በድንገት ኤጄን በጉድጓዱ ጎትታ ወደ ቴሌቪዥን ክፍሉን በመውሰድ በስክሪኑ ላይ ያለውን ቪዲዮ እንድትከተል እያደረገች የእሷን ወተት እንዲጠጣም በኃይልም ታስገድደዋለች። ጥሯ የጉድጓዱን ክዳን ከፍታ አድርጋው ስለሄደች ቴስ የኤጄን የእጅ ባትሪ ይዛ በመዝለል ከጉድጓዱ ለመውጣትም ትበቃለች። በዋሻ ውስጥም ወደፊት ስትራመድ ሳታስበው መሬት ላይ ያለውን ቴፕም ተረግጧል። ያ ድምፅ ጭራቋን ያነቃቃታል። ቴስ በተቻላት ፍጥነት እየሮጠች ወደ ምድር ቤቱ ትመለሳለች። ነገር ግን በሚያሳዝን ሁኔታ በሩ ቀድሞ ተዘግቶ ስለነበር በመምታት ልትከፍተው አልቻለችም። በመቀጠልም መስኮቱን ሰብራ ለመውጣትም ትሞክራለች። ይህም ብዙ ጊዜ ይወስድባታል። እንደ ዕድል ሆኖ ጭራቋ ልትይዛ ጥቂት ሲቀረው አንድሬ ደርሶ ከህንፃው እንድትወጣ ይረዳታል። አንድሬ ስለ ጭራቋ እንደሚያውቅና ጄን ትታው እንድትሄድም ይነግራታል።
በቤት ውስጥም ከዚያ የባሰ ነገር እንዳለም ያስጠነቅቃታል። ቴስ ግን ኤጄን መርዳት እንዳለባት ትናገራለች። አንድሬ ግን ፍጡሯ በሌሊት እንደምትወጣና ካየቻት እንደምታጠቃትም ያብራራላታል። በምድር ቤት ውስጥም ጄ ከቴሌቪዥን ክፍሉ አምልጦ በስልኩ መብራት ዋሻውንም ይፈልጋል። በመጨረሻም ከኤሌክትሪክ መስመር ጋር የተገናኘ ደውልም አግኝቶ መስመሩንም ሲከተል ሌላ በርም ያገኛል። ጨራቋ ወዲያውኑም ልትከተለውም ትመጣለች። ነገር ግን እሱ በዚያ በር አጠገብ ቆሞ ስታየው በፍጥነትም ትተውም ትሄዳለች። በመቀጠልም ኤጄ ወደዚህ አዲስ ክፍልም ይገባል። ክፍሉ በቆሻሻ በልብሶች በቤት እቃዎችና በሌላ ቴሌቪዥን የተሞላ ነበር። አልጋ ላይ እድሜው የገፋውን ፍራንክን አግኝቶ ይደነግጣል። እሱም በምልክት ውሃ ይጠይቋል። ኤጄ ጡጦውን ይሰጧል። ነገር ግን ቀጣዩን ምልክት ሊረዳው ስላልቻለ የምሳ ጠረጴዛውን ወደ አልጋውም ያስጠቋል። በመቀጠልም ዙሪያውን ሲመለከት በርካታ አሮጌ የቪዲዮ ካሴቶችንም ያገኛል። ሲከፍታቸው ፍራንክ በዚያ ምድር ቤት ውስጥ የበደላቸውን ሴቶች በሙሉ የተቀረጹበትን ቪዲዮ ያያል። ኤጄ በከፍተኛ ሽብር ፍራንክ ላይ መጮህ ይጀምራል። ፍራንክ ግን ከጠረጴዛው ሳጥን ውስጥ ሽጉጥ አውጥቶ ራሱንም ያጠፋል። በዚህ መሃል ቴስ ከሰፈሩ ወጥታ በአቅራቢያ ወደሚገኝ የነዳጅ ማደያ በመሄድም ስልክ ተውሳ ወደ 911 ትደውላለች። ፖሊሶች ሲደርሱ ወደ ቤቱ ይዛቸው በመሄድም የሆነውን ነገር ትነግራቸዋለች። ነገር ግን ፖሊሶቹ አያምኗትም። ያለ ፍርድ ቤት ትዕዛዝ የተቆለፈውን ቤት ለመስበር ፈቃደኛ ሲሆኑ ጥለዋትም ይሄዳሉ። ተስፋ የቆረጠችው ቴስ ቁልፎቿን ለመውሰድ የሳሎኑን መስኮት ሰብራ ወደ ውስጥም ትገባለች። መኪናዋ ውስጥም ስትገባ ጭራቋ እያጋሳች ከቤትም ትወጣለች። ቴስ መኪናውን በፍጥነት በመንዳት ፍጡሯ ራሷን ስታ እስከምትወድቅ ድረስ ደጋግማ ከግድግዳው ጋርም ታጋጨታለች። በመቀጠልም ኤጄን ለማዳን ወደ ውስጥም ትመለሳለች። ኤጄ ሽጉጡን ይዞ ከክፍሉ ይወጣል። በዋሻ ውስጥም በአንድ ድምፅ ደንግጦ ያለምንም ማስተዋልም ይተኩሳል። ነገር ግን የመታው ቴስን በዳሌዋ ላይም ነበር። ኤጄ ወዲያውኑም ተሸክሟት ከቤትም ይወጣል። ጭራቋም ከግድግዳው አጠገብ እንደሌለች ያስተውላሉ። ኤጄ ቁልፎቹን ዋሻ ውስጥም ስነጣላቸው ሁለቱ በእግራቸው እየሮጡ አንድሬንም ያገኙታል። እሱም ወደ መደበቂያው ይዟቸው በሚት ታሪኩንም ያካፍላቸዋል። ፍራንክ ሰፈሩን ጥሎ ያልወጣና ሰለባዎቹን በሙሉ ምድር ቤት ውስጥ እያረገዘ የሚያስቀምጥ ተከታታይ በዳይም ነበር። በመቀጠልም የተወለዱትን ህፃናት ጭምር እያረገዘ የቅጂዎች ቅጂ ፈጥሯል። ይህች ጭራቅ የዚህ አስከፊ የዘር መደባለቅ ውጤት ናት። እዚያው ምድር ቤት ውስጥም ተወልዳ ለ40 ዓመታትም ኖራለች። ኤጄ መጥፎ ሰው እንዳልሆነ ለማረጋገጥና የበደላቸውን ሰዎች ለመካስ ሲል ቴስን ለመርዳትም ይፈልጋል። አንድሬ ግን ጭራቋ ወደዚህ መደበቂያ መስታ ስለማታውቅ እስከ ጠዋት እዚያ እንዲቆዩም ይነግራቸዋል። በድንገት ጭራቋ ግድግዳውንም ሰባብራ በመግባት አንድሬንም ትይዘዋለች። እጁንም ቀዳዳ አውጥታ በመቁረጥ በገዛ እጁ እስኪሞት ድረስም ትመተዋለች። ቴስና ኤጄ ወዲያውኑም ይሮጣሉ። ነገር ግን በሽቦ ምክንያት አጥሩ መዝለል አይችሉም። በአቅራቢያው ወደሚገኝ የውሃ ማማ ደረጃዎችም ይወጣሉ። ጫፍ ላይ ሲደርሱ ኤጄ ሽጉጡንም ይወጣል። ነገር ግን ሳያስበውም ይጥለዋል። ስለዚህ እሱን ለማምለስ ሲል ቴስ ታሪካችን መጀመሪያ ላይ ወዳየነውም ይመልሰናል። እንደማታለያ ለመጠቀምም ይወስናል። ጭራቋ ጫፍ ላይ ስትደርስ ኤጄ የቴስን ጸጉር ይዞ ወደ ታችም ይወረውራታል። ለጭራቋም ልጇን እንድትይዝም ይጮሃል። ጭራቋ ወዲያውኑም ወደ ታችም አብራ ትዘላለች። ቴስ ከመሬት ጋር ከመጋጨቷ በፊት የምታየው የመጨረሻው ነገር እሷን ነው። ከጥቂት ሰከንዶች በኋላ ኤጄ ወደ ታች ተመልክቶ አስክሬኖቹ መሬት ላይ የሚያል ወደ ታች ወርዶ በመጨረሻ ከአጥሩ ለመውጣት የሚያስችለውን ቀዳዳም ያገኛል። ሽጉጡን አንስቶ ወደ አስክሬኖቹ ሲጠጋ ቴስ በህይወት እንዳለችም ያውቃል። ጭራቋ እንደ መከላከያ በመሆን የወደቀችበትን ኃይል እንደቀነሰችላትም ይረዳል። ኤጄ በመደናገጡ ምክንያት ስላደረገው ክደትም ይቅርታም ይጠይቃታል። ቴስን ለማንቀሳቀስ ሲሞክር ጭራቋ ነቅታ ትይዘዋለች። ጣቶቿን አይኖች ውስጥ በመክተትም ራሱን ለሁለትም ትከፍለዋለች። የተባና በመቀጠልም ጭራቋ የቴስን ቁስል አይታ ልትረዳትም ስላልቻለች የሀዘን ድምፅም ታወጣለች። ቴስ መሬት ላይ ያለውን ሽጉጥም አንስታ ወደ ጭራቋም ትከሰላለች። ፍጥሯ ግን ልጄ እያለች ግንባሯንም ትነኳለች። ቴስ ግን ህይወቷን ለማጥፋት አናቷ ላይም ተተኩሳለች። በመጨረሻም አካባቢውንም ጥላ እየሄደች እያሳየን ታሪካችንም ያበቃል።